በማሽተትና በማሽት ምትተዳደር ብቻኛ ሰው ነኝ። አነፍነፈ እንዴት እንዳልደረስክበት ነኝ እንጂ ማለት በምን ምክንያት እንከብካቢውን ተይው በጣም ወዶኛል። ለኔ ለምስቱ ያልነገራትን ዛሬ ለገኘው ተናገረ። ጥሩ ደስ ይላል። እሱማ ያው ወንድም ነኝ በሚል ሰበብ እስከ መጨረሻው ቤት ውስጥ መቀጠል ነው ፈልገው። ላምሪኝ ወንድምሽ መሆኑን አላመንሽበትም እንዴ? ባሳዝን ወንድምሽ አይደል? በቃ ተስፋ የለውም ማለት ነው። እሷት ቢኝ ምን መንገድማ መኖር አለበት? ምን አይነት መንገድ? አረ በሱዳን በኩል ደቡብ አፍሪካ ያስኬደ? ምናልባት በአቋራጭ ወስዷቸው ሊሆን ይችላል። በሱዳን በኩል ደቡብ አፍሪካ ተይ እንጂ። ምንም አትመስልሽ። በነጻ እኮ አላሞገስኩሽ። ትከፍኛለሽ። ስለምከፍል ነው ማለት ነው ተመክሰኝ? ላምሪ ባንዴማ ደንቦችን አታርጊ። አይ እኔ ያለ ከፋ ነገር እንኳን አጋጥሙ ምናልባት ግፋቢል ወይ ታንቆ ሊሆን ይችላል። እኔ ምግብ አራበኝ። አንቺ ነሽ ራፍሽኝ የጠማሽኝ እኔ ፍቅር። ብዙ ጊዜ ሴት የመድፈር ሙከራ አድርጓል። አሁን ይሁን ምንም ወሬ ሳታበዛ ከአካባቢው ከሰፈር አረ እንዶ ከክፍለ ከተማው ብትጠፋ ነው የሚሻልሽ። የልጁ ፍላጎት ምንድነው? መቆየት ነው የሚፈልገው መሄድ ነው የሚፈልገው? እዛ ሰፈር ላይ አይደለም ዞር ብዬ ማየት አልፈልግም። ግን ለጊዜው ሰውር ብዬ ደበቅ ብዬ አንተ ቤት ልቀመጥ አሰብኩ። አባቴ ነው? አዎ። ይኸውልሽ አሁን እየወሰርኩ እያለ አንድ ወር ቆይቶ ይመጣል የተባለው ሰውዬ መሰስ ብሎ አልመጣም መሰለ። አባቱ በእናትሽ ይሄ ልጅ እዚህ ሰፈር ነው ብሎ የኑስ የሚባል ልጅ ታውቂያለሽ? አይ አላወቅኩትም። ራስ ከባድ የሆነ ፍቅር ይዞኛል። የሆነ ፖለቲከኛ ምናምን ብትሆን የሚያዋጣህ ነው የሚመስለኝ። ማለት እንዴት? በቃ አለ አይደል ይሁን ደረቅ አይንን በጨው አጥብከለ። ስለዚህ ድንጋይ ዳቦ ነው ብትል ማንንም ያምናል። አንተ ግን ማለት ነው ድንገር ምን ይቅንቅና ምን ቀናተኛ ቀናተኛ ሰው ነገር ነሽ? አዎ እውነት ነው። አሁን ያልካቸው ነገሮች በሙሉ በአክቲቪስት ስራዎች ስለሚካተቱ ችግር የለውም። እንዴት አልጨነቅም? ከዛ ሁሉ ድካምና ከዛ ሁሉ ጭንቀት ማል ተስፋ ልታስቆርጣን ነው? ሴናዬ ረጅም ጊዜ ስንፈልገው የነበረው አባትሽ እሱ ታዲያ ያለው እኔ ሁለት ትርጉም ነው ያለኝ ታሪክና ግቡ። ኢትዮጵያ አንቺን ደስ እንድልሽ ብዬ ነው እንጂ እሷን ካላገባው። ሃይ ጉድ ሞርኒንግ ዌልካም ኦልድ ማን። ፈረንሳይኛማ ጥርሴን የነቀልኩበት ነው። እንዴት ኩቺኬና ማይንድራ ኩቺኬና ማይንድራ ምን አልሽኝ? አልገባኝ። ጉድ በል ጎንደር፣ ይሄን ሁሉ አሸባት ተሸከመ ፈረንጅ አፋሰማም። እንዴት አያገባኝም? ገባኝ። ምንድን ነው ግብዳ? ግብዳ ማለት ይኸውልሽ ረብጣ ረብጣውን የታቀፈ ሰው ነው። ከንፈር እንደ ድፎ ደቦ ድፎ ደቦ የስ ልቆ ቦስ ማታ ማታ እየጠበቃለ ማጅር ማጅራቱ ማጅር ማጅራቱ አደራ ያለኝ ሆዴ ነው ሆዴ ነደራ። ምን ጥቅም አለው ይሄ? ብቻህን አትንቦቅቦቅ፣ ለእኔም ንጠረኝና አብረን እንቦቅቦቅ። ራሱ ነው የመጣው። አንተ ህፃን ነጫጭባ፣ ዛሬ ፍርፋሪ ለእኔና ለልጆች አዘዝክ? ይሄ ጅብ ገንዘብ ካለ በሰማይ መንገድ አለ። ጉድ ነው ጉድ ነው ጉድ ነው ጉድ ነው። ሀገሩን እያመሱት ነው። እንደሱ ማተውን አለቀልን በይ። ድሮም ድሃ ሲያዝኑለት አይወድ። ከዚህ በላይ ምን ፈለክ? ውጣ። አንቺ ደግሞ ምንድን ነሽ? የእውነት አስማተኛው እንዴ? እሱ ገቡ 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 ፈረንጁ ገቡ። ሃሪ ፖተር የሚለው ፊልም ላይ እንዳየሁት አይነት ጨርቅ ነው። ያው አለቃ ይወቃል።
ሌላ መልእክት ኢትዮጵያ የተሰጣችሁን ኃላፊነት በአግባቡ ማትወጡ ከሆነ አታስፈራራይ አቃሃለሁ። ቆራት ሴት ደስ ትለኛለች። ያስኮነኛን ሰው በቶሎ እንድለቀው ፈልጋለሁ። ሁለተኛ እኔ ባለውበት አካባቢ ዝር ብትል እገልሃለሁ። ተከከለ ብለሃል። እነዚህን አውሪዎች አለቃቸው። በፍጥነት ገደው እንድታመጣልኝ ይፈልጋል። ኮሚሽነሩ እኮ ገር በግር እየተከታተለኝ ነው። ደግሞ አትደናገጥ ጀግናው። ትዛዝ መሆኑ ነው። የመጨረሻው ሳል ይደርሰናል። ውስጣችን አንድ ካሃዲ አለ ማለት ነው። ለታማኝነት እንኳን ምንም አይነት ምስክር አያስፈልግም። እኔ አንድ የደረስኩበት ነገር አለ። ሁለት ነገር ግን ጥያቄ ሆኖብኛል። ይሄንን መንግስት አትወደው። ወደ ቀድማ ያቶቻቸው ላኪያቸው። የምር ነው? አብሩን በደማቁ ሁኔታ አስፈጽምለት። ራስን ጠብቂ ነው ጀግና። ሴት አይገባ ሴት አይገባ ማታ ያዩትን ውበት ያዩባት የምጅምሯት ሀገሪቷ ሰፍታ ዓለምን ልታክል ሂጂ ውቃኖሱ ራሱ ጠባታል። የእናቶ ልጅን ጉርጉር ነው ሲባል አልሰማሽም? አንተ ልጅ ከነዚህ ልጆች ጋር ሌላ ነገር አስባለህ? ግን ህይወቴ ውስጥ የሆነ ሙቀት ነገር ጨምራበታል። ባለራይ ከችግር ፈጭ ይሻላል። አረባ ከረባ ከእንደሱ አይደለም የሚባለው። ግን ምን ደስ ብሎኛል ወድጃው። ወድም ቆንጆ ናት ፍክት ያለች። ለሁሉም ነገር ቀስ ብለሽ ትደርሽበታለሽ። ወድጃው አለ ዋሰሚ። እናንተ ምን ላረገ ነው? እትዳር አይደለም ላዳር እንደማትሆን ጥንቅቄ ማጥ ያዳዳልሽ። ይሄ ሐሳብ አይደለም ሎጂክ እንዳልደረግም ብሽሽ። ደጋኝት ያደርኩ አብረሽ አድረሽ ምን አገባ? ሲንቁኝ እናደዳለሁ አይደለም አብዳለሁ እገልሻለሁ። እንዳትከተለኝ። ምን አይነት ቤተሰብ ነው ያሳደግሽ? የሀገር ክብር የሚሰማ የወታደር ልጅ ነኝ። እሺ እሺ አሁን ምንድነው ማድረግ የምችለው? ምን አገባ? ከነጻነት የሚያወስክልኝ አንቺ ልጅ። ግን ለሰው ልጅ ክብር የለሽም እንዴ? ምንድነው ክብር? ምን ያልሽ ነው አንቺ? እየጮህብኝ ነው? እየጮህባለሁ። ምንድነው ያደረግሻትማ? ሁን ብለሽ ነው እያንዳንዱን ነገር የምታረጊው? ግን ጤነኛ ነው? አይፍር ብላ ድንጋይ ብላ የበደለሽን ስትረሽ ነው ስቃይሽን የምትረሽ ነው አለ። ይሄን አባት ቸገራቸው። እባክህን ይሄንን አፈለጣላክ። በቃ ለዛሬ እዛ እናንተ ጋር ያለው ከበብ የቀበለው ናት ወንጀል ትከረብ ወንድም አለመጣም ቀረውኝ ቤቴ ቤቲ ማን የቤቱን ተበደረሽ? ባለፈው ያለኝ በለተ ማስነቀለው ሲመጣ ይሰጣታል ሰኒ ይሁንሽ። እኔ እንደፈልጋት ካራክተር ከንፈሯ ሳሳ ያለ መሆን አለበት። ምን ሆናል? እሺ ቶም ምን ሆናል? አንድ ድረስልኝ በቃ። በአምስት ሺህ ብር እንዴት ተንገዳገዱ? በአስር ሺህ ከየ ግንድ ይለ ወይ ደፋቸው! አንተ ወጣ ተባለ።
ስታ አርክሻል ልጅ አይ ታቡል አጭር ከሙዳ ታሶጣ ሙዲየ ሙዲየ ምንድነው ያንቺ የወደፊት ታሪክን አነበብኩ ብየሻለሁ ጀማሪ ነብይ ምስክርነት አታብዛ እንዴት ወርዶታችን እንደ ጻድቅ ልጅ ይዘላል ገና ጅም ጀምራለሁ ለምን ጅን አጀምሪ እንደዛ ማይነፋም እሺ ምን ላክ ነገ ቁጭ ብለ ከመታለቅስ ዛሬ ቆማ አብራት አስቀድስ ለምን ትንሽ ስሜት ታምር ይሆነብኝ አኔ በጣም ከልቤ ነው ማፈቅርሽ አንተ እኮ የሚያስፈልገኝ ነገር ሁሉ ታውቃለህ ከዚህ ስሜት ምንም አይነት ኃይል ሊያወጣኝ አይችልም እኔ ነኝ አይጉዴ አይሙዴ አሁን ጊዜው ካልሆነ ታዲያ ለምን እንደዚህ ተሰማኝ አንቺን ከዚህ ሙድ እኔን ከዚህ ጉድ ማን ነው የሚያስወጣኝ ፍቅር ምንድነው ፍቅር ቢባል ነገር የለም ካሁን በኋላ ልጅ አጠገብ ድረስ ማረገው እኔ ነኝ ማለት እሩት ግን ለምንድነው እንደዚህ ፈሪ በኔና በሷ መካከል ምን አድርገሽ ነው ጥልቅ ምት ልጅ አንተ ያለጣት ማለት ምንድነው ደሞ ብቻሽ የምታወሪ ለራስሽ ምን ስለምታለቅ አይመረስ ብዙ ጥያቄዎች አሉ ገና አንዱ መልስልኝ አሁን ይሄ ባንቺ ድም የሚጠይቅ ጥያቄ ነው እዚህ መቆየት አልፈልግም ልጅ ነው ስባት ወደ እንጂው ነገር ካለቀ ለካከተ መቆይቷል ናት እሺ ትጠቃጨው ያምኝ እኔ የምልሽ ታድርጋለ ታጥጮባት ይሄ ቤተሰብ ይሄን ታይ ያንን ታይ አንቺ ምን አለ ቤተሰብ ውስጥ ነው ከተልከ ሁሉ ገዳን የሚያከብት ይውላ አባቲ የኔን ባል ማግባት መውለድ ነው የምፈልገው አንተ ደግሞ ስርተን ንቀየስለ ነገ ዛሬ ትለኛለህ እጃችን ላይ እኮ ትልቃታለህ ከኛ አልፎ በዙሪያችን ላሉት ሰዎች የሚተርፍ አጎቴ አባታችን የሰጠነን የኑዛዜ ወረቀት እርሱ ለማግኘት ነው የመጣ ነው የኑዛዜ ወረቀቱን የያዘውን ሰው እየፈልጋችሁ ማግኘት ይኖርባችኋል እናንተ ስታስፈልጉኝ እኔ ፈልጌ ያገኘዋችሁ አጎቴ ሳይመሽን ያንዲት ታባታችሁ ልትይ የኑዛዜ ወረቀታችሁን ለማግኘት ገዳሙን በስነ ስርዓት ትሸኝልኛላችሁ ወዴት አጎቴ ወደ ሞት ነው አንተ ነው እንዴ እየጠጣችሁ ካልጣላችሁ አይሆንላችሁ ማለት ነው እኔ ግብዳው ማንንም አልፈራም እሺ ምን ፈልገህ ነው ከነገ ቢያልፍ እመኑኝ ይገላችኋል ቅድም ሌላ አንተ የሰው ልብስ ትጭርቅ እኮ ነው ያለው እኛን ግደለንና ጀንሰት እንደ ቀልድ በስሜት ተገፋፍተን እጃችንን ሰጥተን 15 አመት ነው የሚፈረድብን 15 አመት ሙሉ ከመሰቃይ ሊፈረድብን ይሻሉ እሺ ይሄን ሁሉ ነገር ያወቅ እንዴት አባቷን ካልገደልኩ ብለ ተወራረ ስንት ነገር እንደምናጣ አስብ ያባታችን ወርስ ስንቶ ህይወታችን ነው የምናጣው ስማንተ ሳጥኑን እኔ ነኝ የምገዛው ሳጥኑን ማን ነኝ የምገዛው እኔ ለአባቴ ሳጥን መግዣጣ አባቴ ከባሪ አጣ ወጥልኛው እንደተጥልኝ በቃ መፈነገው አንተ እንደምታስበው ጨካኝና አረመኔ ሰውኛ ሰው ግን እንዴት ተጨካክኗል ልጅክ እዴ አብረው ይበሉ አብረው ይጠጡ ድፉልኝ እኔ ቢነጋ ጀንበሬ ማን እንደሆንኩ ያውቃችሁ ስቴብ ይገባችኋል ተው ግን አያቴ ተው የምግብም ጥራለው ግን ተው ብላተው አልበላም አልኩ አልበላም እስቲ አስቢው ከብይና ጥቼ ምግብ የሚዋጥልኝ መስልሻል አቤት ድፍረት ማግባት ከፈለጉ በስነ ስርዓት ሽማግሌ ይላኩ እኔ ከቤ ነኝ አግባኝ ብዬ ሽማግሌ የምልከው ቆይ እናንተ ሁለታችሁ እኔ ማግባት ምን ነው እንደዚህ እንደሽሮ አንተ ከተካችሁ ምክንያቱም አንቺ ካላገባሽ ሰው ያገባማ በዚህ በወጣትነታችን ቆመ መግረታችን መስፈርትሽንም መስፈራሽንም ጽፋይ ስጭን እኛ እንርጥልሻለና እሺ አገባለሁ እናቴ በራሷ ምርጫ የምትፈልገውን አይነት ባል እንድንመርጥላት አደራ ብላናለች። ርፍ አሁን ነው ጦርነቱ የሚነሳው። የልጃችሁን ማስተዋቂያ ያወጣችሁትን አይተን ለመወዳደር ነበር ወደዚህ መጣነው። አንተ እኮ ለመስፈርትም ለመስፈሪያም አትሆንም። ቆይቴ ያለሽ ምን አለ ትኛለሽ? መስፈርቱን አማልቶ እናትሽን ካላገኘሽ። እኔ እዚህ ግቢ ከገባሁ ጀምሮ አይን ያርፎብሻል። ለራሱ እንጀራ በልቶ ያልጠገበ ሰው እንዴት ነው እንጀራ አባትም ይሆነኝ? ከፈለግሽ ሄዳ አባባ ታርጊው እሺ? ቆይ አንቺ ግን 12 አመትሽ ነው?
አንቺማ 102 አመትሽ ነው ይሆንሽ የልጅ ወይ ዘን ጭራሽ እኮ ማስታወቂያ አውጥተው ባል እየፈለጉልኝ ነው ነው ማለት ሳቾ ከመያዘጋጁልሽ ትዳር ይልቅ እኛ በሲስተም እናዘጋጀው ትዳር ይሻላል ማለት እየጸደ ይፈልጋችሁ የፍቅር ጥያቄ ይሄን ልትቀበልህ ነው እዩልኝ ሰማይ አባቴ አስገድዶ ተጋብታችሁ አብራችሁ መኖር አለባችሁ ካለ አንድ ቤት ብንኖርም ለየብቻ ነው እንታይ የገዛ ሚስቶና አንተ መሪ ላይ እሷ አልገልኝ ውው አትልም እንዲላል ይዝለ ውው በል ወንድ እኮ ጸጉሩን መድፋት ትቶ አንገቱን መድፋት ከጀመረ ቆይቷል አንተ ግን ምንም እንደወንዶቹ አይደለም እንጂ የበቀሌን ጥም ምወጣብ የውስጤ መዳኒት አረባከ ደሰቱ ጋጥ ወጣቱ አንደራሰው እንድታዘጋጅ ይፈልጋል ደም ሲፈስ ደም ይጨሳል ቀጣፊ ውሸታ ደሞ በቀልን በፍቅር እንጂ በበቀላት መልሰው በቀሽ ከዚህ በኋላ እንደዚህ ነው እኔ ጋር ፈጠጠኩ መኖር ተመችቷል ማለት ነው ፕላንትና ተረሳ ማለት ነው በልጅነት ለማኝ ያደረኩት ቤቱን አሳይ አንድ ቀን እንደምትመጣ እርግጠኛ ነበርኩ የልቧ ሁኔታ አስኪ ደረጃ ላይ ነው የደረሰው